ምንድን ነው? ጥሩ ጥሩ መለስ። እንደምታውቀው በሀገራችን የመጀመሪያ ስፖርት አካዳሚ ባህር ዳር የሚገኘው የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ያለ የተሟላ ሜዳ ነው። እንደዚህም አሁን ያለው በሀገራችን የመጀመሪያው የሆነው ብሔራዊ ስታዲየም እንደዚሁ ባህር ዳር ላይ ይገኛል። የእነዚህ ሁለት ፋሲሊቲዎች መኖር ክልላዊ ብቻ ውድድሮችን አይደለም፣ እንደዚህ ኢንተርናሽናል ውድድሮችንም ወደ ባህር ዳር እያመጣ ነው። ይህ በጣም በጣም ትልቅ እድል ነው። በነገራችን ላይ እነዚህ ፋሲሊቲዎች እዚህ ባህር ዳር ላይ እንዲገነቡ ያደረጉ ኃላፊዎች፣ አመራሮች በጣም ሊመሰገኑ ይገባል። እንደምታውቀው ባህር ዳር በቱሪዝም በጣም የታወቀች ናት። እንደዚሁም በከተማ ልማት ከሀገራችን ግንባር ቀደም ከተማ ነች። ከዚህ ጋር በተያያዘ አሁን ደግሞ ከቱሪዝም ከስፖርት ቱሪዝም ጋር በተገናኘ በርካታ ውድድሮችን እያካሄደች ትገኛለች እና ይህ ውድድር ባህር ዳር የሚካሄዱ በጣም ፈርጀ ብዙ ፋይዳ ነው ያለው። ምናልባት ሰፋ አድርገን ማየት እንችላለን። ለምሳሌ ከኢኮኖሚ አንግል ብናየው በቀደም በነበረው ውድድር እጅግ በጣም ከፍተኛ የሆነ ገንዘብ የተሰበሰበበት አጋጣሚ ነው ያለው። እንግዲህ ቀጥታ ከ600,000 ብር በላይ ነው ከአንድ ጨዋታ የተሰበሰበው እና ከዛ ቀደም ብሎ ግዴቤት በነበረው ጨዋታም እንደዚሁ ቀላል ገንዘብ አይደለም። ይህ ብቻ ሳይሆን ቀጥታ ወደ ከተማ ነዋሪ፣ ወደ ሆቴሎች፣ ወደ ትራንስፖርት የሚገባውም ገንዘብ በሚሊዮን የሚቆጠር ነው እና ኢኮኖሚያዊ ፋይዳው በጣም ሰፊ ነው። እያንዳንዱ ማህበረሰብ ክፍል ከዚህ ኢኮኖሚ ፋይዳ ተጠቃሚ የሚሆንበት አጋጣሚ እንደሚፈጠር ሁላችን የሚያየነው ነገር ነው። ከዛ ባሻገር ኢትዮጵያ ሕዝብ በአብዛኛው ብቻ ሳይሆን አፍሪካውያንን በአጠቃላይ ስለ ባህር ዳር የሚያወሩበት አጋጣሚ፣ ባህር ዳር ማን ናት ብሎ የአፍሪካ ሀገራቶች ሁሉ ስለ ባህር ዳር ከተማ የሚነጋገሩበት አጋጣሚ ሁሉ የሚፈጠረው ውድድር ባህር ዳር ላይ በመካሄዱ ጭምር ስለሆነ በሶሻል የማህበራዊ ገጽታውንም የባህር ዳርን ገጽታ ብቻ ሳይሆን በኢትዮጵያ ደረጃ ይህን ያህል ሜዳ እንኳን እናገኛለን ብለን አላሰብንም የሚያሉበት አጋጣሚ ይዋል እና የአማራ ክልል በተለይም ባህር ዳርን በከፍተኛ ደረጃ ፕሮሞት የማድረግ ገጽታውን የመገንባት አክሰሱ በጣም ከፍተኛ ነው። እንደምታውቀው ከአዲስ አበባ ከ2000 የሚጠጉ ደጋፊዎች የመጡበት አጋጣሚ ይሆናል እና ይህን የሚያሳየው ምንድን ነው? የማህበረሰብ የህዝብ ለህዝብ ትስስሩ፣ መገናኘቱ፣ መተዋወቁ ሁሉ ሶሻል ፋይዳው በጣም ፈርጀ ብዙ ነው ማለት እንችላለን። ከዚህ ጋር በተገናኘ ደደቢትና ጊዮርጊስ እንደምታውቃቸው በሀገራችን በጣም ደደቢት ወጣቱ የፕሪሚየር ሻምፒዮን ቲም ነው። በእድሜው አጭር ነው፣ ነገር ግን ሻምፒዮን ቲም ነው። ደደቢት ደግሞ በእድሜው በጣም አንጋፋ፣ ጊዮርጊስ ደግሞ በጣም በእድሜው አንጋፋው፣ ነገር ግን እነዚሁም የፕሪሚየር ሊግ ሻምፒዮን ቲም ነው። እነዚህ ሁለት ቲሞች በሀገራችን በጣም ብዙ ደጋፊ ያላቸው ቲሞች ናቸው እና ከዛ ጋር በተገናኘ ከማሸነፍና ከመሸነፍ ጋር በተገናኘ የሚፈጥሩት የማህበረሰብ ንቅናቄ እንዲህ በቀላል የሚታይ ነገር አይደለም። በአብዛኛው ባህር ዳር እንዳየው ደደቢት ወይም ጊዮርጊስ መሆኑ ብቻ ሳይሆን ኢትዮጵያን የወከለ ቲም እንደሆነ ተረድቶ በአጠቃላይ በአንድ ድምፅ በአንድ ሀሳብ አጠቃላይ የሀገራችን ክለቦች ይደግፉ የነበርበት አጋጣሚ ነው። የህዝብ ትስስርን አንድነቱን የመፍጠር ቴንደንሲው እጅግ በጣም ከፍተኛ ነው ማለት እንችላለን። በነገራችን ላይ ይህን ጨዋታ ለመከታተል ከያጣጫው የመጡ ሰዎችን የማግኘት እድሉ ገጥሞኝ ነበር። ደምስ ለምሳሌ በስቴዲየም ካገኘኋቸው ሰዎች መካከል ከመቀሌ ለጨዋታው፣ ከዋግ ህምራ፣ ከሰቆጣ የመጡ ነበሩ። ከጎንደር እንደምታውቀው የፋሲል ከነማ ደጋፊዎች 6 አውቶቡስ ሞልተው ነው የመጡ። ከሀዋሳ የመጡ አሉ፣ ከጅማ ሁሉ ያገኘኋቸው፣ ከድሬዳዋ፣ ከሁሉም የኢትዮጵያ አካባቢ ማለት እንችላለን እና አዲስ አበባን ጨምሮ በርካቶቹ በዚህ ጨዋታ ላይ ተገኝተው የመታደም እድሉ ገጥሟቸው ነበር። እንግዲህ ስለ ፋይዳዎቹ ወይም እዚህ ቦታ ላይ መዘጋጀቱን በዋነኝነት ካነሳን ሁለቱን ጨዋታ ላይ የተንያቸው እስኪ አጠራጠር እያደረግንና ከዛ በኋላ የሚኖሩትን አዳዲስ የቁጥር ሪከርዶችን እና ሌሎችንም ነገር እንመለከታለን። የደደቢትን ጨዋታ እናንሳ። ቅዳሜ ዕለት የተካሄደውን ደደቢት ከኮዲዮር የመልሱን ጨዋታ 2-0 አሸንፏልና በታሪክ በኮንፌዴሬሽን ዋንጫ የመጀመሪያውን ጎል ያስቆጠሩ፣ ቢጫ ያዩ፣ ቀይ ካርድ ያዩ፣ እንዲሁም በሜዳ ላይ እንቅስቃሴ አዲስ ነገር ያስመዘገቡ ሁሉ ስቴዲየሙ ታሪካዊ ከመሆኑ ጋር ተያይዞ ስማቸው አብሮ ነው የሚጻፍና ጨዋታውን እንዴት እንየው? ወደ ጨዋታው ስናመራ መልሰው ለምሳሌ የመጀመሪያውን ጨዋታ ስናይ ደደቢት የነበረውን ጨዋታ ቀላሉ ዛል ወደ 42,000 ህዝብ የገባ ይመስለኛል እና በጣም ብዙ ነው። ትኬቱ የሚያሳየው እንደዛ ነው። በማህበረሰብም ደረጃም ይህን ያህል ቁጥር ገብቶ አያውቅም። ደደቢት ሲገባም ትልቅ ቁጥር ነው እና ወደ ጨዋታው ስንገባ ደደቢትን በእድሜ ያው ቅድም እንዳልነው ያንግ የሆነ የፕሪሚየር ሊግ ሻምፒዮን ቲም ነው። ፕሪሚየር ሊግ ሻምፒዮን ሲሆን ደደቢት የነበረው ስኳድ የተለየ ስኳድ ነበረ እና ደደቢት አሁን ያለው ቲም ቀድሞ ከነበረው ቲም በእኔ ግምት ትንሽ ወረድ ብሎ የታየበት ሁኔታ ነው ያለው እና ስብስብም ቁልፍ ልጆችን የሸጠበት አጋጣሚ አለ። ያው እንደምታውቀው ከብሔራዊ ቡድኑ ጤታማ ጋር በተገናኘ ቁልፍ የሆኑ አጥቂዎች ወይም ተከላካዮች እንደ ከመሀልም እና አዲስ ህፃን ጮሎ የሸኘበት አጋጣሚ አለ እና ደደቢት
እንደጠበቅነው ጥሩ ተጫውተ ለማለት ይከብዳል። የሰንቲሙ ስብስብም ስናየው በአብዛኛው ቀድሞ የነበረው ስታንዳርድ የተጠበቀው ነው አላየሁትም። በነገራችን ላይ በዚህ አመት ከ8 ያላነሱ አዳዲስ ተጫዋቾችን ከሁለተኛ ቲሙ ላይ ወደ ሊያ ሳድጎ በቲሙ እየተጠቀመ የሚገኝ ክለብ ነው። ከዛ ተጋጣሚው በአንጻሩ ብቻ ኳስ ተባሮቶ በመጫወትና ለጎል የሚሆኑ ድሎችን በመፍጠር በጣም ይታወቃል። ሼልሲ እንደምታውቀው በጣም ትንሽ ሀገር ናት። በጣም ቁጥራ ከባህር ዳር ህዝብ ብዙም ያለፈ ቁጥር ያለው ህዝብ አይደለም። ግን ቲሙ ስብስቡ ወጣቶች ነበሩ። ተቃራኒ ቲም ያለው በጣም ያንግስተርስ ነበሩ። ምናልባት ተከላካይ ላይ እና አንድ ከመሀል ላይ ትንሽ ጠና ያባሉበት እንጂ በጣም ምሮች ናቸው። የመጫወት ፍላጎታቸው በጣም ጥሩ ነበረ። ቅንጅታቸውም ዋጋ እንደመጫወታቸው ያን ያህል ክፍተት አለው ለማለት በጣም ይቸግራል። ደቤትን ስትወስዶ ብዙም ከተቃራኒ ቲም የተሻለ እንቅስቃሴ ያልነበረበት ምናልባትም የማጥቃትና የመከላከሉን ሲስተም ስናይ ከተቃራኒ ቲም ደካማነት አንጻር እንጂ ብዙም ጥሩን ተጫዋቶ አሸነፈ ለማለት ይከብዳል። ውጤቱ ምናልባት ሰፊ ነው። ሰፊ መሆኑ ግን ጨዋታውን አይገልጸውም። ጨዋታው በጣም ተመጣጣኝ ነበር ብዬ ለማለት እደፍራለሁ። ምናልባትም እነሱ ያንግ ከመሆናቸው አንጻር አጥቂዎቹ 2 ባዶ ጎል አግኝተው ነበር እና ያንን ባለመጠቀማቸው እንጂ ምናልባት እንደ ደቢት ነጥብ የሚያጣበት አጋጣሚዎች ነበሩ እና የተከላካይ ሲስተሙ ደቢት ላይ በጣም ክፍተት እንዳለ በጣም ያስተዋልንበት አጋጣሚ ያለ ቅንጅት የለም። ያን ያህል ደቢት ኢትዮጵያን እንደሞከሉ ምናልባት ያለው አጫወትና ስኳድ ሞራላቸው የጫወት ፍላጎታቸውን በአንጻሩ ስታየው ያን ያህል አመርቂ አልነበረም። ተመልካቹም በአጠቃላይ በአንድ ድምፅ ይደግፈው እንጂ የፈለገውን ያህል ጨዋታ አየ ለማለት በጣም ይቸግራል እና ደደቢት ያላቸው ቲሙ ስኳድ ተነሳሽነታቸው ብዙም እንደጠበቅ ነው ለማለት ይከብዳል። ምናልባትም የቲሙ ከበስተኋላ ያለው ኮችንግ ስታፍ ምናልባት እንደምታውቀው ገና አዲስ የሆነበት አጋጣሚ እንዳለ አቅርበውና ኢንስትራክተር ዮሐንስ ሳሌ በቅርብ ነው። ቀደም እንዳልኩ ከብዙ የሚያደጉ ልጆች አሉበት ቲም ነው። ስለዚህ እንደጠበቅ ነው አይደለም። በፊት የነበረው ፒክቸር የነበረው ኢሜጅ በጣም ጥሩ ነበር ባለፉት ፕሪሚየር ሊጎች እና አሁን ግን ትንሽ ቲሙ በጣም ምናልባት ልጆች ከመሆናቸውን ግን ወደፊት ውህዱ ሲሆን ሲዋሃዱ ወይም ደግሞ ሲጠናከሩ የተሻለ ቲም ሊሆን ይችላል። ነገር ግን በቀደሙ ጨዋታ ያን ያህል ጥሩ የሚባል ጨዋታ ወይም ደግሞ የተሻለ ጨዋታ የለም ማለት የሚከብድበት አጋጣሚ ነው ያለው። እስኪ ይህን ጨዋታ ከመጠቅለላችን በፊት ምናልባት ደደቢት ከናይጄሪያ ወይም ከቡርኪና ፋሶ ክለብ አሸናፊ ማጣሪያ ሁለተኛ ማጣሪያ ቅድመ ማጣሪያ ይጠብቀዋል እና ይህን ካሸነፈን ወደ ምድብ ድልድል የሚገባው በነገራችን ላይ። ስለዚህ ከበቀደሙ ወይም ቅዳሜ ከተካሄደው ጨዋታ ምንድን ነው ሊማር የሚገባው? ብዙ ጊዜ የሀገራችን ክለቦች ቲማቸውን ከታች ከሀገር ውስጥ ካሉ ቲሞች ጋር እያነጻጸሩ ባሉበት ሁኔታ ለረጅም ጊዜ የሚቀጥሉበት አጋጣሚ እንዳለ ያስተዋልክ ይመስለኛል። ለደቢት ከሀገር ውስጥ ቲሞች አንጻር ሲታይ ወይም ፕሪሚየር ሊግ ካሉት ክለቦች አንጻር ሲታይ ያን ያህል የከፋ ችግር አለበት ማለት ይከብዳል። ግን ኢትዮጵያን ወክሎ ሲሄድ በአፍሪካ መድረክ ላይ የሚገናኛቸው ቲሞች በአፍሪካ ጥሩ ደረጃ ላይ ካሉ ቲሞች ጋር ነው የሚገናኘው እና በዚያ ካሄዱ ብዙም ርቀት ሊሄድ አይችልም እና ቲሙ ስታንዳርድ ሊኖረው ይገባል። ለምሳሌ በአውሮፓ ያለው አካሄድ ምን አለ መልሰው በፕሪሚየር ሊግ ደረጃ ቲሞች ሲዋቀሩ እያንዳንዱ ቲም የራሱ ስታንዳርድ አለው። ተጫዋች ስታመጣ ለምሳሌ 10 ሜትሩን በ1.2 ሰከንድ ሮጠ መጨረስ መቻል አለ፣ በፈጣን መውጣት አለበት እና ይህን ስታንዳርድ ካላሟላ ፍጥነት ይህን ካላሟላ ወደ ቲም አትቀላቀልም። ፊትነስም እንደዚሁ ለምሳሌ ካርዲዮ ቫስኩላር ኢንዱራንስ እንለዋለን፣ ብርታት ወይም ትንፋሽ ላቦራቶሪ ውስጥ ቴስት የምደረገው 90 ደቂቃ ይጨርሳል ወይም አይጨርስም፣ በምን ያህል ጉልበት የሚለውን ነገር ላቦራቶሪ ውስጥ ቴስት አድርገው ነው የሚያስገባው። ከኳስ ጋር ልክም ቴስቶች አሉ እና ደደቢት በዚህ ሲስተም ውስጥ መግባት መቻል አለበት። ሀገራችን በአፍሪካ ካፕ ኦፍ ኔሽን ላይ ወይም ቻምፒዮንሽፕ ላይ የተሻለ ውጤት መድረስ ካለብን የቲሞች አሰራርና አደረጃጀት ስታንዳርዱን መጠበቅ መቻል አለበት። ለምሳሌ አንድ ደደቢት ላይ በቀደም ቅጠኛ ሆኜ የሚነግረው ከአንድ ከሰፈር ቲም ውስጥ ጥሩ ስለነበረ ያሉች አስገብተ ብታጫወት ምንም ኢንፎርሜሽን የሌለው ሰው ያን ያህል ያነሰ የወረደ ፐርፎርማንስ አለ ማለት ይቸግራል እና የሰፈር ቲም አይነት ነገር ወይም ደግሞ በቀበሌ አካባቢ ያሉ ቲሞች ጥሩ በሚያሉ ቲሞች ያህል የሚመስልበት አጋጣሚ ሆኑ ያለበት አጋጣሚ ነው ያለው እና ከሰፈር አንድ ጨዋታ ተነስቶ ቀጥታ ፕሪሚየር ሊግ ሲገባ ፕሪሚየር ሊግ ግን ብዙ ከተቀሩ ስፖርተኞች ያነሰ ፐርፎርማንስ የማያሳዩበት አጋጣሚ የሚፈጠረው ቲሞች ስታንዳርድ ወይም ደግሞ የራሳቸው የሆነ ስታን ክራይቴሪያ ስለሌላቸው ይመስለኛል እና ከዚህ አሰራር ካልወጣ ደደቢት ብዙም በአህጉራዊ መድረኮች ላይ ወደፊት ይሄዳል የሚል ነገር የለኝም። አሰራሮች መፈተሽ አለባቸው የሚል ነገር አለ ይመስለኛል።
መልካም እንግዲህ ያው የቀጣይ ጨዋታ ዙርም የመልስ ጨዋታ ይኖራል። አንድ በሜዳው አንድ ከሜዳ ውጭ ይህን ጨዋታ በጥንቃቄ ተጫውቶ ወደ ቀጣዩ ዙር እንዲያልፍ እንግዲህ አስፈላጊ ቅድመ ዝግጅት ማድረግ እንዳለባቸው ነው። ወደ ሁለተኛው ጨዋታችን እንሄድ እስኪ እና ምናልባትም የቁጥር ሪከርዶች የተመዘገቡበት በኢትዮጵያ እግር ኳስ ታሪክ በርካታ ሰው በአንድ ጨዋታ ገብቶ የተከታተለው እና በገቢ ደረጃ ብዙ ገንዘብ የተገኘበትም ነው ቻምፒዮንስ ሊግ ለመጀመሪያ ጊዜ ነው። እንግዲህ ምናልባት ጊዮርጊስ ከዚህ በፊት ወደ ጅማ ሂዶ ተጫውቷል። ከጅማ በኋላ ባህር ዳር ነው የመጣው እንደ ሀገር ወይም እንደ ክልል መጥቶ የተጫወተው በብሔራዊ ስቴዲየም በአንጋፋው ወይም በግዙፉ ብሔራዊ ስቴዲየም ነው የተካሄደው እና ጨዋታው 2-1 በጊዮርጊስ አሸናፊነት ቢጠናቀቅም አዌይ ጎል በተቆጠረበት ጊዮርጊስ ሊወድቅ ችሏል። በአጠቃላይ ጨዋታው እንዴት ይመስላል እና ኢኮኖሚካል ፋይዳም ነበረው ሄደ እዚህ ጋር ምንም ጥያቄ የለውም። በነገር ላይ ቅዱስ ጊዮርጊስ በ1935 የተመሰረተው ይሄ ማለት ምን ማለት መሰለህ መልሰው የኢትዮጵያ እግር ኳስ ፌዴሬሽን እና ካፍ ከመስረታቸው 25 ዓመት አስቀድሞ የተመሰረተ ክለብ ነው። እንግዲህ አሁን ከ80 ዓመት በኋላ ጊዮርጊስ ያለበት ደረጃ ምንድን ነው ብለን ስናይ ያን ያህል በአፍሪካ ደረጃ ካሉ ክለቦች ወይም ደግሞ ጊዮርጊስ አሁን መገኘት በሚገባው ደረጃ ባይገኝም በኢትዮጵያ ደረጃ ግን እንደ ጊዮርጊስ በጣም የተሻለ ቲም አይተናነቅም ማለት ይችላለን። በደጋፊ ብዛት በሀገራችን የመጀመሪያው ነው። በአጠቃላይ ብዙ በፕሪሚየር ሊግ ላይም ከአስር ያለነሱ ጊዜ ሻምፒዮን በመሆን ቁጥር አንድ ነው። አሁን ደግሞ ጊዮርጊስ የምናየው ነገር አለ። ራሱን ከሀገር ውስጥ ክለቦች አንጻር ሳይሆን እያየ ያለው ከአፍሪካ ደረጃ ካሉ ክለቦች አንጻር ራሱን ለማስተካከል ከአሰልጣኝ ጀምሮ ከተጫዋቾችም ጀምሮ ከውጭ አፍሪካም እያመጣ ይገኛል ከላቲን አሜሪካ ጭምርና ይሄ በጎ ነገር ነው። ጊዮርጊስ ማድረግም አለበት የሚል ሀሳብ አለኝ። ወደፊት መሄድ ካለብህ ወይም ደግሞ በአፍሪካ ደረጃ የተሻለ ደረጃ መድረስ ካለብህ ራስህን ማጠናከር መቻል አለብህ እና በቀደም የነበረው ጨዋታ በጨዋታዎች ነገር ላይ ባህር ዳር የተፈጠረው እንድምታ በጣም የተለየ ነው። የጊዮርጊስ ደጋፊ ቀደም እንዳልከው ባህር ዳር ላይ ማሊያዎቹን ለብሰው ደጋፊዎች የተለየ ድባብ የፈጠሩበት አጋጣሚ አለ። ወደ ጨዋታው ስንመጣም የጊዮርጊስ አጫዋወት በአጠቃላይ የሚነበብ ነበር ማለት ይቻላል። የማጥቃትና የመከላከል ሲስተሙ እጅግ በጣም የተጠናና ተጫዋችንም ተመልካችንም የማረከ ውድድር ነበር። በነገር ላይ ልክ የኛ ብሔራዊ ቡድን ሰውነት የያዘው ብሔራዊ ቡድን የሚሰለፍበትን አካሄድ ወይም አጫዋወት ሲስተም ነበር ጊዮርጊስ ይዞ የገባው 4-5-1 ማለት ነው እና ይህ አጫዋወት ደግሞ ከሰውነት ጋር በመሆን ውጤታማ የሆንበት አሰላለፍ የነበረው እና ጊዮርጊስ በአጫዋወት ተመልካችን ያረካበት አጋጣሚ የነበረው ከተቃራኒ ቲም በነገር ላይ የአልጄሪያ ቲም ነው። አልጄሪያ ውስጥ በስምንተኛ ደረጃ ያለ ቲም ነው። ቀላል ቲም አይደለም። በአጫዋወት ደረጃ ግን ከጊዮርጊስ ያን ያህል ያልተናነሰ ከአልጄሪያው ቲም ያን ያህል ያልተናነሰ አጫዋወታቸውም የሚነበብ ሲያጠቁና ሲከላከሉ እያንዳንዱ ተጫዋች የሚያደርገውን ነገር የሚያቀምበት አጋጣሚ በጣም ሰፊ ነበር የነበረው እና ምናልባት እንደ እንከን ማነሳው ምንድን ነው መልሰው ጎል ስታገባና ጎል ሲገባብህ መውሰድ የሚገባቸው ተግባሮች አሉ። ስታገባ ምን ማድረግ ነው ያለብህ? ስትመራ ምን ማድረግ ነው ያለብህ? ስትመራ ምን አክሽን መውሰድ አለብህ የሚለውን ነገር ጊዮርጊስ ጋር ዋጋ ያስከፈለው አጋጣሚ ተፈጥሯል። በተለያዩ ከሆነ 2-1 ከመራን በኋላ ሁለተኛ ጎል የገባ አንድ ጎል ያገቡብን ኦልሞስት ከሁለት ደቂቃ 3 ደቂቃ በኋላ ነው እና የአልጄሪያ ቲም ሲመራ የወሰደውን አክሽን ታያለህ። ዳኛውንም እስከ መረበሽ ድረስ ሄደበታል። ዳኛው ላይ ተጽዕኖ የመፍጠር ነገር ሁሉ አለ እና በጠቃኙ ደግሞ ጊዮርጊሶች ያለመረጋጋት የተፈጠረበት ሁኔታ ይስተውልሃል። የቆመ ኳስ ነው ያገቡት። የቆመ ኳስ ደግሞ በሀገራችን አብዛኛው በብሔራዊ ደረጃ ሁሌ የሚገባበት የቆመ ኳስ እንደ ችግር የሚታይ ነው። በረኛውም ራሱ አይተህ ከሆነ ካዘጋ በኋላ መቆም የሚገባ ቦታ ላይ አልቆመ፣ መሀል ላይ ነበር የቆመው። ኢቭን ወደ ሰሩት ግድ የሰሩት ተከላካዮች ደግሞ ኳስን መታ በቆመበት ነው፣ ወደ ላይ መዝለል ነገርም አላየህም እና ጥቃቅን የሚባሉ ችግሮች ነገር ግን በውጤት ትልቅ ቦታ ያላቸው ነገሮች ጊዮርጊስ ላይ አላየንም። ከበረኛው ጀምሮ ከተከላካዮች ጀምሮ ቅጣት ምት የገባብን ሁኔታ በአጠቃላይ አለመረጋጋት፣ መደናገጥ ይታይበት አጋጣሚ ነው ያለው። ተመልካች አይተሃል እንግዲህ 2-1 ስንመራ ማለፋችን ግልጽ መሆኑ ጋር ተገናኝቶ ተመልካች በጣም ይጮህ ነበር። እንደ ተጫዋች ግን መውሰድ የሚገባህን ነገር መውሰድ ነበረብህ። ከተመልካች እኩል አንተም ስሜት ውስጥ ገብተህ መረበሽ አልነበረብህም እና እንደ አሰልጣኝ የተጠና ነገር እንደሰራ ሁሉ በስነልቦናም ደረጃ ልጆቹ መውሰድ የሚገባቸው አክሽን ደረጃ ያልወሰዷቸው ነገሮች ዋጋ ያስከፍሏቸዋል የሚል ነገር ነው ያለ መልሱ። መልካም። የገንዘብ መጠኑ በጣም የሚገርም ነበር። ማለት ከተገኙ የተመልካች ቁጥር ምናልባትም ዳይሬክተሮቻችን ይህን ከስቱዲዮ ምስሉ ሊያሳዩልን ይችላሉ። ለተመልካቾቻችን በርካታ በጣም በሺዎች የሚቆጠሩ በቁጥር እንኳን ከ55 ሺህ እስከ 60 ሺህ
ቲኬት ቆርጦ የገባ ሰው አለ። ከዛ በኋላ ቲኬት ሳይቆርጥ የተለቀቀ ሰው ወደ ስቴዲየም እንዲገባ የተደረገ ሰው አለና እሱ ሲደመር ደግሞ ቁጥሩ በጣም ከፍተኛ ነው። ይሄ የእግር ኳስ ታሪክ አዲስ ሪከርድ ነው ለጊዮርጊስም ይሁን ለዚህ ስቴዲየም። ምንስለ እግር ኳስ ከገንዘብ ጋር ካልተገናኘ እድገቱ ያን ያህል ተጠቅም አይደለም። በሀገራችን የመጀመሪያው ከ600,000 ብር በላይ የተገኘበት አጋጣሚ ነው ያለው። ነገር ላይ 57,000 አካባቢ ሰው ገብቷል። ከዛ በላይ ግን ወደ 13,000 ሰው ገረብ ላይ ትኬት ስላለቀ ይባጋል። ከ60-70,000 አካባቢ እንደዛ ይህን ስቴዲየሙ ያለውን መቀመጫ 100,000 ህዝብ የመያዝ አቅም እንዳለ ሁሉ ያስቻልንበት አጋጣሚ ነው ያለው። አይተህ ከሆነ ከደረጃ በላይ ያለው በአጠቃላይ ባዶ ነው እና በስቴዲየም ደረጃ በአቅም ደረጃ ስቴዲየም የተፈተሸበት አጋጣሚ ነው ያለው። ከዚህ ላይ ቅድም ያነሳው ነገር አለ። ገንዘብ ከሌለ ስፖርት እድገት ያን ያህል ወሳኝነት በሚጠበቀው መልኩ ያድጋል ተብሎ የሚታሰብበት አጋጣሚ አይኖርም። ይህ ሁሉ ተመልካች አይተው ከሆነ በኳሱ መዝናናት ብቻ አይደለም፣ ኢቭን የከተማው ማህበረሰብ ጠብሶ በተለይ ታጣለ የከተማውን ገጽታ ስፖርት እንደሚቀይር ፋይዳውን ስለተረዱ በተለያየ አጋጣሚ የባህር ዳር ህዝብ በጨዋነቱ ያው የምታውቀው ነገር ነው እና የከተማውን ወጣት የከተማውን ነዋሪ የባህር ዳርን ኢሜጅ እንዳያበላሽ የነበራቸው ስነ ስርዓት የነበራቸው አደጋገፍ በአጠቃላይ ከገንዘቡ ባሻገር የነበረው ፋይዳ እጅግ በጣም ሰፊ ነበረ። መልሰው እዚህ ላይ ታውቃለህ፣ ባህር ዳር ላይ በፕሪሚየር ሊግ አንድ ቲም የሌለበት አጋጣሚ ነው ያለው የምታውቀው ነው እና ይሄ ስቴዲየም በትክክለኛ ቦታ ላይ እንደተገነባ ለብዙ ሰዎች መልስ ያገኙበት አጋጣሚ ነው ያለው። አንድም ፕሪሚየር ሊግ የሌለበት ቲም እንዴት ይገነባል የሚል ሰዎች አሉ። ይህን ያህል ብር እንዴት